ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ የጾም አማራጭ ለምሳና ራትም የሚሆን ኪኖዋን በፍሮዝን አትክልትና የድፍን ምስር ቀይ ወጥ ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። መጀመሪያ ኪኒዋ ባትክልቱን ለምሰራው ኪኒዋ ባትክልቱን ለምሰራበት ድስት ጥጅ አዘጋጅቻለሁ። 2 የሾርባ ማንኪያ የሚሆን ዘይት አድርጌ 6 ፍሬ ነጭ ሽንኩርቶችን ድቅቅ አድርጌ ከትፌ አዘጋጅቻለሁ። የከተፍኩትን ነጭ ሽንኩርት አድርጌ እሳቱን ቀንሼ አቁላለዋለሁ። ነጭ ሽንኩርቱ ቶሎ የሚያርር ስለሆነ እሳቱን ቀንስ አድርገን ነው ማቁላላት ያለብን። ነጭ ሽንኩርቱን አቁላልቻለሁ። 2 ኩባያ ኪኒዋ ወይም ትንንሾቹ ማሽላ አጥቤ አዘጋጅቻለሁ። ኪኒዋውን አስገብቼ ትንሽ ከነጭ ሽንኩርቱ ጋር አብሬ አቁላለዋለሁ። ኪኒዋው እንደዚህ የተቆላላ ያለ ፍሮዝን አትክልት አስገብቼ አብሬ ያቆላለሁ አብስላቸዋለሁ። ፍሮዝን አትክልቶቹ እንደምታዩቸው ላያቸው ላይ በረዶ አለ። እዚህ ጋር አስገብቼ አንድ ላይ በማቆላላበት ሰዓት ኪኒዋው እየበሰለ ሄዳል። አትክልቶቹ በደንብ እየተቆላሉና እየበሰሉ ሄዳሉ። ለኪኒዋው በቂ ነው መላውን ጨው ጨምራለሁ። አንድ ሻይ ማንኪያ እርድ አስገባለሁ። በእርዱ ፋንታ በርበሬ መጠቀም እንችላለን ወይም ምንም ሳናደርግ መስራትም ይቻላል። አንድ ሻይ ማንኪያ ከሙን፣ አንድ ሻይ ማንኪያ ቁንዶ በርበሬ፣ አንድ ሻይ ማንኪያ ኦሬጋኖ፣ ሁለት ሻይ ማንኪያ ሰላንችሮ አስገብቼ በደንብ አቁላልቼ ውሃ ከልሻ በስለዋለሁ። ቅመሞቹን እናንተ የመረጣችሁትን ወይም ያላችሁን ተጠቅማችሁ ስሩት። በደንብ አቁላልቻቸዋለሁ። ኪኒዋውም እየበሰለ ነው። አንድ ኩባያ ውሃ ከልሼ እሳቱን ቀንስ አድርጌ እስቲም ሆኖ እንዲበስል አድርጓለሁ። ኪኒዋ በፍሮዝን አትክልቱን በዚህ መልኩ ቆንጆ አድርጌ ሰርቻለሁ። በጣም ቆንጆ የጾም አማራጭ ነው። ሰርታችሁ ሞክሩት፣ ልዩ ነው። የድፍን ምስር ቀይ ወጡን ወደ መስራቱ ሄዳለሁ። ለድፍን ምስር ቀይ ወጡ 2 ኩባያ ድፍን ምስር አጥቤ ቀቅዬ አብስያለሁ። ለወጡ 3 መካከለኛ ሳይዝ ያላቸው ሽንኩርቶችን ከትፌ ድስት ውስጥ አድርጌያለሁ። አቁላላቸዋለሁ። ሽንኩርቱን በራሱ በደንብ አቁላልቻለሁ። ዘይት አድርጌ ደግሞ ከዘይቱ ጋር ብሬ አቁላላቻለሁ።
ሽንኩርቱ ከዘይቱ ጋር ቆንጆ ሆኖ ተቆላልቷል። ሁለት የሾርባ ማንኪያ በርበሬ አስገብቼ አብሬ አቆላላቸዋለሁ። በርበሬውን ከሽንኩርትና ዘይቱ ጋር በደንብ አቁላልቻለሁ። ሶስት ቲማቲም ከተፈ ያዘጋጅቻለሁ። ቲማቲሙን አስገብቼ አብሬ አቁላላቻለሁ። ቲማቲሞቹን ፈጭተን አስገብተን መስራትም እንችላለን። ለወጡ የሚበቃውን ያህል ጨው ጨምራለሁ። ቁሌቱ ቆንጆ ሆኖ እየተቆላላ ነው። አንድ ሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገብቼ አብሬ አቆላላቸዋለሁ። ቁሌቱን አቁላልቼ ጨርሻለሁ። ሽታው ራሱ ልዩ ነው የሆነው። ቀቅ ያዘጋጀሁት እንደፈን ምስር አስገባለሁ። ምስሩን ካስገባው በኋላ ድስቱ ውስጥ የቀረ ስለነበረ ትንሽ ውሃ አድርጌ ከልሽዋለሁ። አንድ ላይ በደንብ አበስላቸዋለሁ። አንድ የሻይ ማንኪያ መከለሻ ቅመም አስገባለሁ። የድፍን ምስር ቀይ ወጡንም በዚህ መልኩ ቆንጆ አድርጌ አብስዬ ጨርሻለሁ። ሰርታችሁ ሞክሩት። ለምሳ ለራት በጣም ቆንጆ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።